አንተ ስራሽ እንዳስተውቅልሽ ነው። ለምሳሌ በዛ ሻይ ለምሳሌ በዚህ ቡና ጎበዝ ነው ከነራ እና አሁን አንድ አይነት ቢሆን ሻይ ወይት ውስጥ እንዳለ አታውቀው የተሟላ ነገር አለው። ታይማ እንደዚህ ይሄም ታይማ ይሄም አብሮ ነው የሚሄደው። እቺ ጀበና ማስቀመጫ መሰለኝ። አዎ ጀበና ማስቀመጫ በጣም በልብ ቅርጽ ላይ ነው። በዚህ ልጅ ያለችኝ ወጣለ ጎበዝ አገን በጣም ምርጫ ይችላል። እስቲ ፈርሜሎን አመራረጥ ይችላል። ፈርሜሎ እናንተ ነው አንደኛ ወላሂ ፈርሜሎ ነው። ዘመሮችም ጠሉኝ እኔም ጠላዋቸው ያታሰው አገኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ዛሬ ምርጥ አይዲያና ምርጥ ስራ ነው ያመጣሁላችሁ። ለምሳሌ በዚህ ሀገር ገብታችሁ ምንን ስራ ምን ብዙ ስራ ነው እዚህ ሀገር ስራ ካልተናቀማን ወንዶች ከማቀጫማ መጥረግ ጀምሮ ሴቶች ደግሞ እንደዚህ አይነት ቡና ማፍላት ቡና ሁን ላይ የሚሸጠው 10 10 ነው አንድ ሲኒ ማለት ነውና ቡና ብታፈሉ በቀን ስንት ብር ሰርታችሁ መዋል ትችላላችሁ የሚለውን አሁን እቺ ልጅ ስደት ከመውጣት እንግዲህ ቡና ልታፈላ ይሄን ሙሉ ቀወስጭላታለሁ። ከውጭ እንግዲህ እህቷ ናት ይሄን ነገር የገዛችላት። እንደዚህ ነው ሰው ማለት ወደ ውጭ ሀገር ሰውን ጎትቶ በባህር ላይ ስደት ውስጥ እሳት ውስጥ ከመጨመር እንደዚህ ከአይነት ስራ በአገሯ ላይ እንድትሰራ መተባበር ማለት እነዚህ ወንበሮቹ በራዳዎቹ ሁሉም ጋቻዎች እና ጥበብ ሲኒዎች ሁሉም ጥበብ ረከበቶች እንዳለ ሆነው እነዚህን እኔ ነኝ የወሰድኩላት። እህቷ ናት ከውጭ ይህንን ያስገዛችላት። አሁን እሷ ጧጧት በረንዳ ላይ ይህንን ስራ ልትጀምር ነው ማለት ነው። በጣም ደስ የሚል ነው ወላሂ ነው የምላችሁ። እንደዚህ ከአይነት ስራ አገራችን ላይ መታችሁ ስራ አይናቅም። ብር የሚያስገኝ ነገር በራሳችሁ ኮንፊደንስ ሰርታችሁ በራሳችሁ መተዳደር እንድትችሉ ይረዳችኋል ማለት ነው። ቪዲዮውን እንግዲህ እስከ መጨረሻ እንድትከታተሉ ጋብዛችኋለሁ። በጣም ደስ የሚል ነው። ስለዚህ እንደዚህ አይነት ስራ ሀገራችን ላይ ሞልቷል፣ ስራ አይናቅም ብዬ ለዚህ ስራ ጋብዛችኋለሁ። እስቲ በእናንተንም አመለካከት እንድትሰጡ ፈልጋለሁ። ኮሜንታችሁን ይሄ ስራ እንዴት ነው ያዋጣል አይዋጣም የሚለውን ንገሩኝ። ወሰደው ካርቶን ነው ለዛ ዚጋር ገለ ዛር ጋር ማሉ አብዲ ተብረ ከቦት የእሷ ምርጫ በጣም ገራሚ ነው። የኔ ህትዋየ ሁሌም ደስተኛ ሆነሽ ነው ሌላ ምንም አልሽ። አይዮ ተበረከቡት ሱባን ረግ ብቻ 9 አይነት ነው ያለችኝ። ዋው ይሄ ብርጭቆ ያበደ ነው። አይዮ ማንኪያ 7 ስንት ነው ያለችኝ? ያገር ማንኪያ ሺህ ብርጭቆ ራሱ ብርጭቆ አሪፍ ነው። ብርጭቆ በጣም ነው የሚያምረው። ስንት ብር ፈጅ ብቻ 12 ሺህ ብር ጨርሻለሁ አለችኝ። 12 ሺህ ብር ብሩን በልክልሽ አቅሻለሁ እያለች እንደዚህ ይሆንልህ ሳውዲን ያለው ብርቁ ፍቹ ደግሞ ብርቁ ደግሞ ያበደ ሱብሃንአላህ። ፊርሙሱ ግን ማለት ነው ያስነቀላል። ወደርሽው አይደለም እኮ አንተ አርጉ ላይ ያለ አይመስለኝም እንጂ በጣም አሪፍ ነው። እንትኑ ይሄ አንደኛው በራድ ነው። አሁን ልብሱ ብቻ ነው የጉድለው። የስራ ልብሱ ልብሱን ለእንትና ሰጠዋለሁ። ብሩን አሁን ቀብድ ትሰጠውና ወይ በቃ ችግር የለውም።
በጣም አይን ውስጥ ገብተሽ ስትሰሪ ነው ማየት የምፈልገው። በስንት ቀን ረኩ አለው ልጁ። አሁን እቺ በረንዳ ናት የምታስፈግረው። እቃው እቃ ተሟልቶልሻል? እሺ በረንዳ ታዲያ የት ልሂድ? በረንዳይቱ ባሸዋ እራሱ ብትሞላ እኮ አሪፍ ነበር። ባሸዋ ብትሞላ እብርቁ ወላሂ በጣም ኳሊቲ ይሆን። የሚገርም ስትል እኔ አንድ ቀን ብር ላኪ ብዬ አስጨንቄያት አላውቅም በህይወቴ። አንድ ቀን እንድትጨነቅብኝ ስለማልፈልግ እሷ ታስባለች። እሺ እብርቁ አሪፍ ኳሊቲ የሆነ ብርቅ በቂ ነው። በዚህ የልጅ ልጅሽ ያለችኝ ጎበዛ ግን በጣም ምርጫ ትችላለ። ኧረ የታዘዝ ነው ንቃ። እስኪ እንትኑን አውጣው፣ እያንዳንዱን አውጣው መቀመጫውን። ይዋ የደስታዬ ቀን ነው ወላሂ ዛሬ። እንዴ ሰባት መቀመጫ እኮ ነው። አይዋ በቃ ያለውን ነገር አሁን አንተ ስትነግራት ደግሞ ታምናለች በጣም። ከዛ ታወራልኛለህ። ነግራት አለው እንግዲህ ካላት ገንዘብ ይሄችን በረንዳ ሸራ የሸራና እንትን ብታስተካክልልሽ። አዎ ከረስ አሪፍ አሪፍ የሆኑ ወንበሮች ናቸው ለቡና። አዎ አሪፍ ናቸው እነዚህ የተሟሉ እቃዎች። ጥበቡን አየሽው? ጥበቡን ይውማ አውርጂና ይሄን እንትኑ ሙሉ ነው። ጋቻ አለው ከውስጥ አውጪ። ይሄ እንትኑ ጥበቡ ይሄ። አዎ ጋቻ አለው የራሱ እንትን አለው ሁሉ የራሱ እንትን አለው ፌርሙዝ አለው የራሱ አውጪ። ላ በዚህ ነው ደጃፉ መስለኝ። እስቲ አውጪው። አዎ እያወጣሽ እዚህ ላይ ታኖራለሽ። እቺ ልብ ቅርጽ ናት። አየሽ ጋቻው ይሄ ነው። ለሐውሎላ ትንሽ ላላ ብላለች። ትመታለች እንድትጠብቅ። አዎ ትመታለች። ይሄ እሱ ነው እኮ። አዎ ይሄ ነው ፌርሙ እንትኑ። ይሄ ከእንትኑ ጋር ፈርሜሎ ከሱ ጋር የሚሸጥ ነው። አዎ ቀዩዋ ከላይ ያለች አለች። ወንፊቱ ወንፊቱ አይዋ በቃ ይስ እዚች ጋር የምትሆን ናት። ጥበብ ረከቦት ደስ የሚለው የተሟላ ነገር አለው። ታይማ እንደዚህ ይሄም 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 አብሮ ነው የሚሄደው። አዎ እና ሲኒዎቹ ደግሞ እስከ መቀመጫቸው ነው። ይሄን አውጪ አውጪ። 12 አዎ ብር እናንት ነው እንጂ የሚጠይቀው እዚህኛ ሀገር እኮ አለ እንዴ? አለቅ እዚህኛ ሀገር አለ። አይ ሁለቱን አውጪና ለማሳየት ያህል እዚህ ላይ አድርግልኝ ቀስ ጀበና ማስቀመጫ በጣም በልብ ቅርጽ ቁጭ ታደርጋታለህ። ያው በእነዚህ ሻይሽን እና ቡና ወይ ሻይ እዛ ወይ አንዱን መርጠሽ ነጭ እና እንትን ያደረኩት ተመሳሳይ እንዳይሆን ለስራሽ እንዳስታውቅልሽ ነው። ለምሳሌ በዛ ሻይ ለምሳሌ በዚህ ቡና እና አሁን አንድ አይነት ቢሆን ሻይ ወይት ውስጥ እንዳለ አታውቅም። የተለያየ ግን ከሆነ ታውቃለህ። በቃ ሻሂ ናት። የሻሂ ብርጭቆ መያዣ አላት። እቺ አሁን ለገበያም ትሆናለች። ብዙ አትይዝም። ገብቶሻል? ንጥር ያለች አሪፍ ናት። እቺ አሁን ጥበብ በጣም አሪፍ ናት። በዚህ መልኳ ራሱ ፈታ ታደርጋለች። ይሻለ እንግዲህ ለስራ ይሻለ። ስራውን ደሞ አላህ ይክፈትልሽ። ዋናው ስራ ነው። ችግር የለውም። እንደዚህ ከተሟላለህ ችግር አለው? በጣም በጣም አልሐምዱሊላህ። የራሷ ተስፋ ነው። በጣም አንሳለህ።